ፕሮጀክትን ለማገዝ ሀገር አቀፍ አብይ ኮሚቴ ተዋቅሮ የሀብት ማሰባሰብ ስራውን በኤስኤምኤስ መልእክትና በሌሎች ዘዴዎች እያቀላጠፈ ይገኛል። በዚህ ተግባር ላይ በተለይ ፕሮጀክቶች የሚገኙባቸው ክልሎች የአንበሳውን ድርሻ ወስደው እንዲሳተፉ አቅጣጫ ተቀምጧል። የኮሻ ፕሮጀክት ደግሞ በደቡብ ክልል ኮንታ ልዩ ወረዳ የሚገኝ በመሆኑ ዛሬ የክልሉ ከፍተኛ አመራሮች በሀብት አሰባሰብ ዙሪያ ውይይት አድርገዋል። ለአመራሮቹ የክልሉን አጠቃላይ የቱሪስት መዳረሻነት የሚያመላክት አጭር ጽሑፍ ያቀረቡት የክልሉ ባህል ቱሪዝምና ስፖርት ቢሮ የመስህቦች ጥናት ባለሙያ አቶ እንዳሻው በቀለ የክልሉ መልክዓ ምድርና ተፈጥሯዊ ጸጋ ለመሰል ፕሮጀክቶች ምቹ ነው ብለዋል። የኮሻ ፕሮጀክት ለቱሪዝም ያለውን ፋይዳም ጠቅሰዋል። ከግልገል ግቤ 3 ይጀምርና ግልገል ግቤ 4 ወይም ኮሻ ሃይድሮኤሌክትሪክ ፓወር መጨረሻውን የሚፈጻሚውን ያደርጋል። በእነዚህ መካከል ያሉ በዳብሮና ኮንታ ብሔረሰቦች መካከል የሚገኙ የተለያዩ መስህቦችን እያስተሳሰረ በቱሪዝም መሰረተ ልማት እንዲሟሉ እያደረገ ጨበራ ጩርጩራ ብሔራዊ ፓርክን ሴንተር አድርጎ የሚተገበር ፕሮጀክት ነው። በገበታ ለሽግር የታየውን ቀልጣፋ አሰራር ወደ ክልሎች በማውረድ ለመስራት ክልሉ ተመራጭ በመሆኑ ተስፋና እድል የሚፈጥር መሆኑን የሚጠቅሱት ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳ በበኩላቸው የኮይሻ መልማት ለክልሉ የሚሰጠው ፋይዳም አያሌ መሆኑን ይጠቅሳሉ። ኮይሻ የሚመጣ ኢንቨስተር ወይም ኮይሻ የሚመጣ ቱሪስት በኮይሻ ተወስኖ የሚመለስ ብቻ ሳይሆን መላው ክልላችንን፣ መላው ህዝባችንን ተጠቃሚ በሚያደርግ መንገድ ሰፊ ባህር ውስጥ ሊናኝ ይችላል። በጣም በርካታ ቅርሶች፣ ታሪኮች እና የቱሪዝም መስህቦች የሚያይበት እድል ስለሚኖረው በጣም ትልቅ እድልም የሚፈጥር ነው። ባለፉት ጊዜያት የሚለሙ ቦታዎችን ይዘን ቆራጥ አመራር ባለመኖሩ በሚፈለገው ልክ ተጠቃሚ ሳንን ቆይተናል የሚሉት ርዕሰ መስተዳድሩም ለኮሻ ፕሮጀክት 1 ቢሊዮን ብር ሀብት ለመሰብሰብ መታለሙንም ጠቅሰዋል። በክልላችን ሊሰራ የታሰበው ፕሮጀክት ከፌዴራል መንግስት ጋር ሆነን በሙሉ የባለቤትነት መንፈስ እንደምንሰራ፣ ለዚህም የሚያስፈልገውን የ1 ቢሊዮን ብር የሀብት ማሰባሰብ ስራ እንደምንሰራና ሙሉ ኃላፊነታችን መረከባችንን የምናውጅበት የምናበስርበት መድረክ ነው ይሄ መድረክ። እቅዱን በጥንቃቄ ለማሳካት ክልላዊ የሀብት አሰባሳቢ ኮሚቴ መዋቀሩን አቶ ርስቱ ተናግረዋል። ከፊት ያለው አመራርም የአንድ ወር ደመወዙን ከመስጠት ጀምሮ ሰፊ ስራዎች በኮሚቴው ቢሰሩ የሚል ሀሳብም አቅርበዋል። ከአርሶ አደር ጀምሮ እስከ ባለ ሀብት ያለው በሙሉ፣ መንግስት ሰራተኛው፣ በአጠቃላይ ተማሪዎች ሳይቀሩ አሻራቸው የሚያሳርፉበትን እድል ለመፍጠር ነው እና በዚሁ መሰረት በእኛ በኩል እንደ ክልል መንግስት የአንድ ወር ደመወዛችን ከመስጠት ጀምሮ የበኩላችንን አስተዋጽኦ እንድናደርግ ሀሳብ ቀርበዋል። በሀሳቡ ላይ ውይይት ያደረጉት የክልሉ ከፍተኛ አመራሮች እቅዱ መሬት ወርዶ ባይን ለማየት የሁሉንም ርብርብ ይጠይቃል ይላሉ። ሁሉም የክልሉ አመራር እዚህ ክልል ማዕከል ያለው ብቻ ሳይሆን ከጫፍ ጫፍ ያለን ባለን ጊዜ በአጭር ጊዜ ፕሮጀክቱ ተጠናቆ ይሁን ሆኖ ሌሎች ተጨማሪ የኮይሻ አይነት ፕሮጀክቶች በየአካባቢያችን እንዲመጣ ለማድረግ ይህን ፕሮጀክት ለመጨረስ መረባረብ ይጠበቅብናል። የውጭ ምንዛሬ እጥረት በከፍተኛ ሁኔታ አለብን እያልን ያለ ነው። የስራ እድላችን ደግሞ አነስተኛ ነው። ስለዚህ ይህን ቱሪዝም ኢንዱስትሪውን ባለን ፖቴንሻል ልክ ብናለማው፣ ፕሮሞት ብናደርገው ያን አካባቢ ብቻ አይደለም ይዞ የሚወጣው ቀጠናውንም ጭምር ይዞ የመውጣት እድል አለው። ስለዚህ ይህን ቀምረን እንዴት እንጠቀም የምለው ከምንነሳበት የኢኒሻል ጀምሮ በአግባቡ ይዞ መምራት መቻል አለብን። ዝም ብሎ እንደ ሌሎች ፕሮጀክቶች ተስፋ እናሳካለን እንደዚህ እናረጋለን በሚል ስሜት ብቻ ሳይሆን የተጀመረው አገራዊ ወደ ውጤት የመቀየር ሂደት እንዲጠናከር ማድረግ ያስፈልጋል። ይህ እድል ወደ ክልሉ በመምጣቱም ተጨባጭ ለውጥ ለማምጣት እንሰራለን ብለዋል። ሌሎች የህዝባችን ሁኔታ ሊቀይሩ የሚችሉ ስራዎችን በአጭር ጊዜ እውን ለማድረግ ለመረባረብ ያው ቃል የምንገባበት ወይም ደግሞ የምንሰራበት መሆን አለበት የሚል አስተያየት ሰጥቼ በግል የአንድ ወር ደሞዝ መልቀቅ ከዛም ተከታታይ ስራዎችን በጉልበትም በሀሳብም ለመደገፍ የሚያስችሉትን በሙሉ አቅም ለመወጣት ቃል እገባለሁኝ። ይህንን ናሽናል የሆነ ፕሮጀክት ማገዝ መቻል አለብን። በዋናነት ከኛ አሁን ገንዘቡ ብቻ አይደለም ባለቤት እንድንሆን ጭምር ነው እየተፈለገ ያለው። በሁሉም በሀሳብ፣ በገንዘብ፣ በሁሉ ነገር ባለቤት እንድንሆን ነው እና እኔ አሁን ይሄ አገራዊ ፕሮጀክት ነው ብለን ክልላዊ ብቻ አይደለም አገራዊ ፕሮጀክት ጭምር ነው ብለን ወስደን በምንችለው ሁሉ ማገዝ መቻል አለብን። አሁን በጀመርነው ልቂታችን በየራሱ አቅም ልክ ሁሉም በዚህ መንገድ እንዲሄድ ማስተሳሰርና ኦልሬዲ ኢኮኖሚያዊ እድገቱንም
የብልጽግና ጉዞን ትስስር ባለው መንገድ እንዲያድ ይሄ ሞዴል ሆኖ ግን ሌሎች የፕሮጀክቶች ሎካሊም በደንብ እየታዩ ለሀገር እድገት አስተዋጽኦ በሚያበረክት ባጭር ጊዜ ውስጥ ለሀገር እድገት አስተዋጽኦ በሚያበረክት መንገድ ማየት ጠቃሚ ስለሚሆን እሱን በአግባቡ ካየን ውጤታማ መሆን እንችላለን የሚል የመነሻ ስላለኝ ነው። የማይጠቅሙ የውዝግብ ምንጮችን ወደ ኋላ በመተው ለአፍሪካ ቀጠና ተምሳሌት የሚሆን ሀገር ለመገንባት መረባረብ አለብን ያሉት ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በተዘጋጁ የኤስኤምኤስ መልእክቶችና በሚዘጋጁ የራት ፕሮግራሞች ሁሉም አሻራውን እንዲያስቀምጥ ጠይቀዋል። አመራሮችም ያንድ ወር ደመወዛቸው ለመስጠት የተስማሙ ሲሆን ታች ድረስ ተግባር ላይ ለመዋል እንደሚሰሩም አመላክተዋል።